ሰላም ሰላም፣ እንዴት ናችሁ? እንዴት ከረማችሁልኝ? በያላችሁበት እግዚአብሔር አምላክ ከእናንተ ጋር ይሁን። እኔ ዛሬም እዚች ጋር ትንሽዬ ቆንጆ ጣዕም ያለው የጥብስ ወጥ እንሰራለን። በጣም ትንሽዬ እዚህ ጋር አጥቤ ከትፌ አዘጋጅቼ ያመጣሁት ስጋ አለ። እንደዚህ የምሰራበት እቃ ላይ አድርገዋለሁ። እዚህ ጋር ሽንኩርት አለኝ። ቀይ ሽንኩርት እንደፈለጋችሁ አድርጋችሁ መክተፍ ትችላላችሁ። እኔ በትላልቁ ከትፌዋለሁ። የተፈጨ አንድ ላይ የተፈጨ ዝንጅብልና ነጭ ሽንኩርት አለኝ። እሱን እጨምራለሁ። ፍረሹንም ከትፎ መጨመር ይቻላል። እኔ አንድ ላይ ፈጭቼ አዘጋጅቼ ያስቀመጥኩት ነው የምጠቀመው። እሱን እንደዚህ እናደርጋለን። በርበሬ እንጨምራለን። የምትፈልጉትን ያህል መጨመር ትችላላችሁ። እኔ እንደዚህ አንድ ሁለት ማንኪያ አድርጋለሁ። ቀጥለን የሚበቃንን ያህል ጨው እንጨምራለን። እነዚህን አንድ ላይ በደንብ አድርገን በእጃችን እንደዚህ ግላፍስ አድርገን እናቀላቅለዋለን ማለት ነው። እንደዚህ አድርጋችሁ ኦቭን ስታበስሉት በጣም ነው የሚጣፍጠው። በጣም ቆንጆ ቴስት ያመጣል፣ ስራም ይቀንሳል ማለት ነው። ትንሽ ዘይት ጨምራለሁ። እናንተ የሚበቃችሁን ያህል ጨምሩ። እኔ በጣም ትንሽዬ ስጋ ስለሆነ ያለው በትንሹ ነው የምሰራው። ይህንን እንደዚህ አድርገን ሸፍነን ትንሽ አስቀምጠን ኦቭን ውስጥ ከተን ማብሰል ነው ማለት ነው። እዛ ሲደርስ ተመልሼ መጥቼ አሳያችኋለሁ። አመሰግናለሁ።
የሰራነው የጥብስ ወጥ እንግዲህ እንደዚህ ቆንጆ ሆኖ ደርሷል። ጊዜ ሳይኖረን ሲቀር ልንጠቀመው የምንችለው አይነት ነገር ነው። ይህንን ይመስላል። መልካም አዲስ አመት ይሁንላችሁ። አገራችን ኢትዮጵያን እግዚአብሔር ሰላም ያድርጋት። በሰላም አብረን አንድ ላይ እንዳማረብን የምንኖርበት ዘመን ይሁንልን። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም አዲስ አመት።